ወንድ ልጅ ከነቅርፊቱ ነው የሚወለደው መሰለኝ። 20 አመት እስኪሞላው ድረስ 11 አመት የሆናትን ሴት አይወዳደርም። ልብ ብሎ አያይም፣ አይገናዘብም። ቴስት እንኳን አላቅም ነው። በኮካና በፔፕሲ መሃል ያለው ልዩነት ምንም አይገባኝም። አሁንም በፋንታና በሚሪንዳ መሃል ምንም አይገባኝም። ይሄ ላይት አረንጓዴና ዳርክ አረንጓዴ ሲሉ ራሴን ሊያዞሩ የመጡ ነው የሚመስለው። የቀለም ጉዳይ ለወንዶች ባዕድ ነው። እሺን አንድ ጊዜ ቤት ምን ጠይቀዋለሁ፣ እንዴት ነው እናንተ የምትረዱት አለ። እዚህ ጋር በደንብ ስዕሉን ስትመለከቱት እዚህ የነበረው አረንጓዴ ነው ለካ ላይት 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 እየሆነ ወደ ነጭ የሚሸጋገረው እንጂ ዘሎ ከአረንጓዴ ወደ ነጭ አይመጣም። እና እሱ ሁሉ ግራ ይገባኝ ነበር። ለምንድን ነው ስዕል ኤሊትና ምናምን ያለው? ማለት ስዕልን በደንብ የሚረዱ ሰዎች አሉ፣ በጣም ጥቂት ናቸው። ደግሞ ምንም የማንረዳው ወይ ጉድ ብለን የምንሄድ አለን፣ ብዙ በይበልጥ ወንዶች አለን። እና እሺን ጠየኩት፣ ነገረኝ። የሴት አረሳም የዛሬ 15 ዓመት ይሁን ምናምን ሴቴ የምትባለው መስመር ይቺ ናት፣ ወንዴ የሚባለው ይሄ ቀጥ ያለ ነው። ከአርትም ጀምሮ ወንድ እንደዚህ ነው የሚያምርበት፣ እንዲህ ሲል ነው። ሴቶች ላይ ነው ለካ ከርቧ የምታምረው። ጡታቸው ከርብ ነው፣ መልካቸው ከርብ ነው፣ አይናቸው ከርብ ነው። የእኛ ቀጥ ያለ ነገር ይበዛዋል፣ ህይወታችንም ፍላጎታችንም ኢብን አናቅም። ሲስቁብንና ሲስቁልን አናቅም። ሲስቁብን ነው ሲስቁልን ነው እያልን የኖር ነው ለካ። እየሳቁብን ነው ሴቶቹ፣ እያሳደምኩ አይደለም። እና ሁሌ ይገርመኛል። ለምሳሌ አብረን የምንጠጣ ሴቶች ዝም ብለው ሲግባቡ አያል። በአነጋገር ቀበጥ ያለች ሴት፣ በአቀማመጥ ቀበጥ ያለች ሴት ወዲያው ስታስተካክለ እንዴት ነገረቻት። ለምሳሌ ልንሄድ የማይፈልጉም ከሆነ እንሄድ ሲባባሉ ሁሉ ሳይነጋገሩ ጉድ ነው። እንዴት ነው ሳይነጋገሩ የሚግባቡት? አብረን ቁጭ ብለናል። 50 ወንድ አንዴ ወይ ዘፈኑን ወይ ዳንሱ ላይ ነው። ሴቶቹ ግን ያሉት ጉዳዩ እዚች ጋ ነው። እና ጠየኳት፣ አይ አሌክስ ይህ እኮ የሴት ጉዳይ ነው አለች። ይሁን እስቲ ልወቀው፣ ንገሪኝ እንዴት ነው የምትግባቡት ስል ቀድመን አውርተናል እኮ አሁን በቅንድብ መቋጠር በምናምን በምናምን ያንን እንድታስታውስ ነው ማረጋት አለች። ነው እንዴ ጉዳዩ? ወንዶችም አውርተን መምጣት ነገሩ አውርተን እንመጣለን። ለሁሉም ነገር አውርተን ብንመጣ እንደዚህ ቀርቶ ስረግጦ አትርገጠኝ የሚል ነው ምልክት ራሱ ቢሆን። እና ወንድ በተፈጥሮ ውስጥም የተበደለ ነው ብለን እንድናስብ ያደርጋል። ለካ የኑሮ ጉዳይ ለሴቷ ነው የተሰጠው በኑሮ ስል እንድትሆን፣ ምክንያቱም ትውልድ የሚያልፈው በእሷ በኩል ነው። ሁላችንም የእናቶቻችን ልጆች ነው። ስለዚህ ትውልድ የሚቀጥለው በሴቶች ኃላፊነት ውስጥ ነው። እኔ አሁንም ሴቶችን አላቅም። በዚህ በባንያ እንኳን መጥተው የወቀሱኝ ሴቶች አሉ። ሴት አታቅም፣ ስለ ሴት አትጻፍ ያሉኝ እውነት ነው። አላቅም፣ ግን ብናውቅ አሪፍ ነው። ሚስጥር ሁሉ ያለው እዛ ውስጥ ነው። ቶልስቶይ እንደሱ ብሏል። ካረጀ በኋላ ስለ ሚስቱ ሲጠየቅ ቁጭ ብለዋል ጎርኪና ቼሆቭ ቁጭ ብለው ያወራሉ ጥላ ስር። ቶልስቶይ መጣና ስለ ምንድን ነው የምታወሩት ሲላቸው ስለ ሴት ነው እያወራን ያለ ነዋል። አይ ስለ ሴት እያወራችሁ ከሆነ እየዋሻችሁ ነው፣ ወይም አለማወቃችሁን እየገለጻችሁ ነው። እኔ ስለ ሴት የማወራው መቃብሬ የተቆፈረ ቀን ነው። እውነቱን ተናግሬ መቃብሬ ውስጥ እገባለሁ፣ ዞሮ እነሱ እጅ ስለሚወድቅ ማለት ነው።